ሃሎ ሃሎ ሰላም ናችሁ እንዴት ናችሁ? ኦኬ ዛሬ አሪፍ ኮርስ ነው እንሰጣው። ኦኬ ያው እናን ዩቲዩባችን ሰብስክራይብ አድርጉን፣ ላይክ ሼር አድርጉን። አዳዲስ ቪዲዮ እንዲደርሳችሁ በኢሜይላችሁ ሰብስክራይብ አድርጉን። ኦኬ ያው ዛሬ ያው HP ላፕቶፕ እንዴት አድርገን ነው እንትን የምንለው ፓስወርዳችን ሀክ የምናደርገው ዊንዶቴን የሚለው አብረን እናያለን ማለት ነው። ስለዚህ ሰብስክራይብ አድርጉን፣ እኛ ያወቅነ ነው ሼር እናደርጋለን። ኦኬ አሁን መጀመሪያ ማድረግ ያለብን ፍላሻችን። ኦኬ ስለዚህ መጀመሪያ ማድረግ ያለብን ምንድን ነው የሚለውን አብረን እናያለን ማለት ነው። ስለዚህ መጀመሪያ ፍላሹን እዚህ ላይ እንሰካዋለን። ፍላሽ እንሰካለን። ሶፍትዌሩን ከታች ሊስት ሊንክ ላይ ከታች አድርግላችኋለሁ ማለት ነው። ስለዚህ መጀመሪያ ማድረግ ያለብን ምንድን ነው? ኦኬ እዚች ላይ ፓወራችን ኦን እናደርገዋለን ለአንድ ሰከንድ ማለት ነው። ከዛ ኤፍ ናይ እንገባለን። ኦኬ ኦኬ ከዚህ ኤችፒ ብሎ እንደዚህ ይመጣል ማለት ነው። ኦኬ ለአንድ ሁለት ሰከንድ እንጠብቀዋለን ማለት ነው። አያችሁት ባዮሱ እንደዚህ ይመጣል ማለት ነው። ከዛ ምን እናደርገዋለን ከታች? ኦኬ ከታች ምን እናደርገዋለን? ኦኬ ማስ ስቶሬጅ ይላል። ማስ ስቶሬጅ ይላል። አያችሁት አይደል? ኦኬ ከዛ ማስ ስቶሬጁን አንዴ ክሊክ እናደርገዋለን። ኦኬ ስለዚህ ልክ እንደዚህ ዩዘር ኢንተርፌስ ይመጣላችኋል ማለት ነው። ኦኬ ስለዚህ እኛ ምንድን ነው የሚለው ማለት ነው፣ ላዚዮ የሚል አለ እዚህ ላይ ላዚዮ፣ እዚች ላይ እንደምታዩት ላዚዮ ላይቭ ሲቲ የሚል አለ። እሱን አንዴ ክሊክ ኪቦርዳችን እንትንለዋለን ማለት ነው። ከዛ የተዘጋው ፓስወርድ አብረን ክራክ እናደርገዋለን ማለት ነው። ስለዚህ አዳዲስ ቪዲዮ እንዲደርሳችሁ ሰብስክራይብ በተን እንዳትረሱ። ከዛ እንደዚህ ዊንዶቴ እንደዚህ ይመጣል ማለት ነው። ያችሁት ኮማንዱ እንደዚህ ይመጣል ማለት ነው። ኦኬ ትንሽ እንጠብቀዋለን። ኦኬ እዚህ ላይ ብዙ ስራ መስራት እንችላለን። ኦኬ እዚህ ላይ እንደምታዩት ዲስክ ኢሜጅ ክሊን ማድረግ እንችላለን። በጣም አሪፍ አፕ ነው። ከፈለጋችሁ ደግሞ ዊንዶ ሪከቨሪ ማድረግ ትችላላችሁ። በጣም ብዙ ፐርፐዝ ነው የሚሰራው። ዳታ ሪከቨሪ ማድረግ ትችላላችሁ። ከታች ፓስወርድ ሪከቨሪ የሚል አለ። በጣም ብዙ ነገር መስራት እንችላለን ማለት ነው። ጎስት ማድረግ ራሱ ማድረግ እንችላለን። ኢሜጅ በቀላሉ ጎስት ማድረግ እንችላለን ማለት ነው። እና ብዙ አይነት ፐርፐዝ ነው የሚሰጠን የዚህ። ስለዚህ እኛ ማድረግ ያለብን ምንድን ነው? እዚህ ጋር ትሄዱና ፓስወርድ ሪከቨሪ የሚል አለ። ኦኬ ከዛ ምንድን ነው የሚለው እዚህ ላይ ዊንዶውስ ሪሴት ዊንዶውስ ፓስወርድ የሚል አለ። አያችሁት ይሄንን? ኦኬ ስለዚህ እኛ ምንድነው ሪሴት ነው የምናደርገው። ከዛ ኔክስት ነው የምንለው እዚህ ጋር ኔክስት፣ አንዴ ኔክስት እናደርገዋለን። ከዛ ጌስ እንለዋለን። እንደዚህ ፔጅ ይመጣል። ኦኬ ከዛ ሎካል ሪሴት ሎካል ፓስወርድ የሚል አለ እዚህ ላይ። ኦኬ እሱን አንዴ ክሊክ እናደርገዋለን። ከዛ ኔክስት እናደርገዋለን። ስለዚህ የዩዘሩ ስም እዚህ ጋር ይመጣል። አያችሁት? የዩዘሩ ስም ጆኒ ብለን ጆኒ ይባላል የአድሚኑ ፓስወርድ። እሱን በቀላሉ ሪሴት እናደርገዋለን ማለት ነው። ገባችሁ? ጆኒ የሚል አለ እዚህ ላይ። እሱም ጆኒ የሚል አለ ፓስወርድ፣ የዩዘሩ አካውንት ነው። ስለዚህ እኛ ጆኒ ልናደርገውና ኔክስት እናደርገዋለን። ከዛ እዚች ላይ አየች ሰማያዊ ምልክት አለ እዚህ ላይ እችኛው ማለት ነው። ሪሴት አንድሎክ የሚል አለ። እሱ ሪሴት አንድሎክ እናደርገዋለን።
ኦኬ ሪሴት ዊንዶ ፓስወርድ ይለናል። ከዛ ምንድነው የሚለው ፓስወርዳችን ሪሴት ሰክሰስፉል ነው ማለት ይላል። ኦኬ ብለን እንወጣለን። ከዛ ምንድነው እናደርገው ከታች እዚች ላይ ታችት ከሆነ ፊኒሽ እንለዋለን። ኦኬ ስለዚህ ሪሴት አድርጎልናል ማለት ነው። ከዛም በመቀጠል ወደ አድሚናችን ፓስወርድ እዚች ላይ ሪስታርት እናደርገዋለን። ሸዳውን ነው የሚለው ሸዳውን እናደርገውና ኦኬ ይለናል። የስ እንለዋለን። ሸዳውን ላድርግልን ነው የሚለኝ። ኦኬ ሸዳውን ያደርግልናል። ከዛ ፒሲያችን ከፍተን ፓስወርድ ከፍቷል አልከፈተም የሚለውን አብረን እናያለን ማለት ነው። ከዛ በመቀጠል ፓወሩን ኦን እናደርገዋለን። እና በጣም አፕ በጣም ምርጥ አፕ ነው። ፍሪ ናቸው በቀላሉ። ስለዚህ ፍሪ ስለሆኑ ከታች ሊንኩን እናስቀምጥላችኋለን ማለት ነው። አዳዲስ ቪዲዮ እንዲደርሳችሁ ሰብስክራይብ በተን ተጠቀሙ። እኛ ያወቅነው ሼር እናደርጋለን። እናንተም ያ የምታቆቱም ሼር ብታደርጉን አሪፍ ነው። ስለዚህ በጣም ምርጥ አፕ ነው። ኦኬ አያችሁት? ዌልካም ብሎ ከፈተልን ማለት ነው። አያችሁ ፓስወርድ፣ አድሚን ፓስወርድ ጆን ይባላል። የዩዘሩ ስም ሀክ አድርገናል ማለት ነው በቀላሉ። አድሚኑን ሀክ አድርገናል ማለት ነው። ስለዚህ ጆን የሚለው ዌልካም ብሎ ያው የከፈተልን ነው ማለት ነው። ስለዚህ ምርጥ አፕሊኬሽን ነው። ሰብስክራይብ አድርጉን። አዳዲስ ቪዲዮ እንዲደርሳችሁ ሰብስክራይብ አድርጉን።